ጠናስጥልኝ ተመልካቾቼ በዛሬው ቪዲዮዬ ከ6 ወር በላይ ለሆኑ ህጻናት የሚሆን ቆንጆና ጤናማ የቁርስ አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሉን ምልክት አብራችሁ ተጫኑት። አመሰግናለሁ። ብሮኮሊውን በአትክልት መፈቅፈቂያ ፈቅፍቄ አዘጋጃለሁ። ቁርሱን ለመስራት የሚያስፈልገን ብሮኮሊ፣ አንድ እንቁላል፣ የህፃናት የአጃ ወይም የኦትሚል ሲሪያል ናቸው። ያዘጋጀሁት ብሮኮሊ ግማሽ ኩባያ ያክላል። አንዱን እንቁላል ሰብሬ በሳህን ውስጥ አድርጓለሁ። ጨው አድርጋለሁ። ፈቅፍቅ ያዘጋጀሁትን ብሮኮሊ አስገባለሁ። ከአጃ ወይም ከኦትሚሉ 2 የሾርባ ማንኪያ አድርግና አዋህዳቸዋለሁ። ትንሽ ከቀጠነብን ምክንያቱም አንዳንዴ እንቁላሉ ትልቅ ስለሚሆን ከአጃው ዱቄት ትንሽ እናደርግና እናዋህደዋለን። አዋህጄ ጨርሻለሁ። ወደ መጋገሩ ሄዳለሁ። በመጥበሻው ላይ አንድ ሾርባ ማንኪያ መህል የወይራ ዘይት አደርጋለሁ። አዋህጄ ካዘጋጀሁት በሹካ እየቆነጠርኩ ልክ እንደ ቂጣ ጋግረዋለሁ። በመንጋገርበት ሰዓት ሳታችንን ቅንስ አድርገን ነው ማብሰል ያለብን። ቆንጆ ሆኖ በስሎ ወጥቷል። ትንሽ አቀዝቅዤ አለ ልጄ መመገብ ይችላልው ማለት ነው። የስትሮበሪ እና የብሉቤሪ ጁስ እሰራለሁ። ፍሩቶቹን በደንብ አጥቤ እፈጫቸዋለሁ። ጁሱን ድቅቅ አድርጌ ፈጭቼ አዘጋጅቻለሁ። ለማጠጣት እንዲያመቸኝ በዚህ ፕላግ አድርጓለሁ። ይሄ መፍጫውን ስገዛ ከመፍጫው ጋር አንድ ላይ ሰጡኝ። በዚህ ውስጥ እንሞላውና ይሄን ከፍተን በዚህ እየጠቡ ይመገቡታል። ይሄን ይመስላል ቆንጆና ጤናማ የህፃናት ቁርስ አሰራር። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።